አርስተ ዜና በነበልባሉ ፋኖ ሹዋ ጠቅላይ ግዛት ዘመሮ ከተማ መሽጎ የነበረውን የብልጽግና ወራሪ ኃይል በሶስት አቅጣጫ ለሊቱን 11 ሰዓት በመክበብ በዘረትና ቆላቆል አቅጣጫ አንድ አማራ ፋኖ በክምር ድንጋይ በኩል በሙሴ የሚመራው አማራ ፋኖ ከዘመሮ አስገውና እዮብ የሚመራው አማራ ፋኖ በጥምር ከበባ በማድረግ የወራሪውን ኃይል ሞትና ቆስለኛ አድርገውታል። የኦነግ ብልጽግና ኃይል ትላንት ከቀኑ 10 ሰዓት ጀምሮ ደብረ ብርሃን ዙሪያ ጎሻባዶ ቀበሌ ዙ 23 ጀምሮ የተለያዩ ከባድ መሳሪያዎችን በመጠቀም እስከ ምሽቱ 2 ሰዓት ድረስ የዘለቀ ጦርነት ከፍቶ የነበረ ቢሆንም በጀግናው አንድ አማራ ፋኖ በአስራት ወልደ የሻለቃ ከባድ ምት አርፎበት የጀግኖቹን ክንድ መቋቋም ያቃተው ኃይል ተበታትኖ ወደ መጣበት እግሬ አውጪኝ ብሎ ተመልሷል። በፌደራልና አዲስ አበባ ፖሊስ በህገወጥ መንገድ ታግተው የሚገኙ ወገኖቻችን የረሃብ አርማ ላይ ይገኛሉ። በመሆኑም ያስተላለፉት መልእክት አለ የምናርሳችሁ ይሆናል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት ሰላምታችን ድረስ እያለና ሁለት ሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከሆናችሁ ቀደም ሲል ያሰማናችሁንና ሌሎች መረጃዎችንም ወደ እናንተ የምናርሳችሁ ይሆናል። አብራችሁን ሁኑ። የኦነግ ብልጽግና ኃይል የዘመሩ አካባቢ ማህበረሰብ ሰብል እንዳይሰበሰብ ሲያደርግና ሲጨቁን መቆየቱ ይታወቃል። በዚህም ምክንያት ነበልባሉ ፋኖ ሸዋ ጠቅላይ ግዛት ዘመሩ ከተማ መሽጎ የነበረውን የብልጽግና ወራሪ ኃይል በሶስት አቅጣጫ ለሊቱን 11 ሰዓት በመክበብ በዘረትና ቆላቆል አቅጣጫ አንድ አማራ ፋኖ በክምር ድንጋይ በኩል በሙሴ የሚመራው አማራ ፋኖ ከዘመሩ አስጋውና እዮብ የሚመራው አማራ ፋኖ በጥምር ከበባ በማድረግ የወራሪውን ኃይል ሞትና ቁስለኛ አድርገውታል። ይህ ነውረኛ ስርዓት ብዙ ሰራዊት የተገደሉበት ሲሆን ሶስት የተመቱ አመራሮች ሮችንም በሄሊኮፕተር መውሰዱ ታውቋል። በእግረኛ ጦርም ኃይሉ ያለቀበትና ተስፋ የቆረጠው የብልጽግና ኃይል የገበሬዎችን የመሬት ማዳበሪያ ከቆላቆል ሶስት ካሴኖ ዘርፎ ሄደዋል። በድሮን የግለሰብ መኪና ሰብል እያቃጠለ ህጻናትንና ንጹሐን ነዋሪዎችንም እየጨፈጨፈ ይገኛል። በሌላ በኩልም የኦነግ ብልጽግና ኃይል ትናንት ከቀኑ 10 ሰዓት ጀምሮ ደብረ ብርሃን ዙሪያ ጎሾባድ ቀበሌ ዙ 23 ጨምሮ የተለያዩ ከባድ መሳሪያዎችን በመጠቀም እስከ ምሽቱ 2 ሰዓት ድረስ የዘለቀ ጦርነት ከፍቶ የነበረ ቢሆንም በጀግናው አንድ አማራ ፋኖ አስራት ወልደየስ ሻለቃ ከባድ ምት አርፎበት የጀግኖቹን ክንድ መቋቋም ያቃተው ኃይል ተበታትኖ ወደ መጣበት እግሬ አውጪኝ ብሎ ተመልሷል። በሌላ በኩል በአዴን በአማራ ህዝብ ላይ ተቆጥሮ የማያልቅ ግፍና መከራን ሰርተዋል። ህዝብ በነጻነት እንዳይኖር የራሱን ጥቅምና ፍላጎት በማስቀደም በህዝብ ልጅ ሞትና እንግልት ላይ ለማትረፍ 30 ዓመትና ከዛ በላይ ሳይታክት ሰርተዋል። አሁንም ብልጽግና የሚወረወርለትን ዳቦ በማስቀደም በህዝብ ሞትና መከራ ላይ ምጣዱን ጥዶ እንጀራውን እየጋገረ ይገኛል። በህዝብ መከራ የሚሳለቀው በአዴን ዛሬም በሀሰተኛውና አማራ ጠል በሆነው አሚኮ ቀርቦ ሁሉም ማህበረሰብ የሰላሙ ባለቤት በመሆን አካባቢውን ሊጠብቅ ይገባል የሚል ትርክቱን አሰምቷል። የአማራ ህዝብ ሰላሙን ሆነ ነጻነቱን የተነፈገው በአብይና የህዝብ ጠላት በሆነው በአዴን ነው። በአዴን የአማራን ህዝብ ስለ ሰላምና አካባቢውን ስለመጠበቅ ሊያስተምረው አይችልም። የአማራ ህዝብና ፋኖ ከአካባቢው አልፎ ሀገርን ሲጠብቅ የኖረ ኃይል ነው። ሰላም አምባሳደርና የነጻነት ባለቤት ለመሆን ላይመለስ ከፋኖ ጎን በመሆን ድን እየተቀዳጀ ይገኛል። እንዲሁም አማራ በታሪኩ ገፍተው ካልመጡበት ጦርነት እንደ መፍትሄና እንደ ጥሩ አማራጭ ተጠቅሞበት አያውቅም። ነገር ግን የአማራ ህዝብ ጠላት የሆነው በአዴን ከ30 ዓመት ወዲህ በሀገሪቱ የተቀያየሩ መንግስታት አማራን በተጠናና በተቀናጀ መልኩ ለመጨፍጨፍ ሲነሱ የሞት ድግሱን በመደገስ መንገድ እየጠረገ የሚያስገባ ድርጅት ነው። ይህ ሀቅና እውነታ ትልቅ ጠባሳ እየጣለ በሁሉም የአማራ ልጅ ልብ ውስጥ አለ። በአዴን የአማራን መሬት እየቆረጠ ሲሸጥ ኑረዋል። በአዴን አማራ በማንነቱ እንዲገደልና እንዲሳደድ ፈርመዋል። በአዴን አማራ ተንቀሳቅሶ በሰላም እንዳይኖርም አድርገዋል። አሁን ደግሞ የመንግስትን ሴራ በመቀበል በሁሉም የአማራ ግዛቶች ንጹሐንን ከብልጽግና ጋር ከድሮን እስከ ከባድ መሳሪያ በማዝመት እየገደለ ይገኛል። ይህ አማራ ጠልና ጨፍጫፊ ቡድን የአማራን ህዝብ ስለ ሰላም የሚሰብክበት ምንም አይነት ሞራል የለውም። ዛሬ ላይ ብልጽግና አማራን ለማስጨፍጨፍ ያሰማራው ወራሪ ጦር በጀግናው ፋኖ ተረፍርፎ በአማራ ምድር እንዳይወጣ ተደርጎ በአዴን አለቃውን ለማዳን የህዝብ ደካማ ጎን ናቸው ብሎ ያሰባቸውን ጥያቄዎች በየሚዲያው እየደሰኮረባቸው ይገኛል። የብልጽግና ሁነኛ ተላላኪ የሆነው የደወሉ አስተዳዳሪ ጥያቄዎችን በድርድርና በውይይት ልንፈታ ይገባል በማለት የህዝብን ጥያቄ በማዳመጥ መፍትሄ የሚፈጥር ይመስል የአማራን ህዝብ ከስንት ዓመት ጀምሮ ሲጠይቃቸው የነበሩ እንደ ድንበር፣ ህገ መንግስትና የፍትሃዊ ተጠቃሚነት ሀሳቦችን ለፖለቲካ ፍጆታ እንደ ዋና ነጥብ እያነሳቸው ይገኛል። በአዴን እነዚህን ሀሳቦች ዛሬ ላይ አስታራቂ ሀሳቦች አስመስሎ ለማቅረብ ቢሞክርም የአማራ ህዝብ ጥያቄ በሰላምና በነጻነት የመኖር የህልውና ትግል በብአዴን እንደማይፈታ አምኖ ነፍጥ አንግቦ በክንዱ ሊያስመልሳቸው በድል ጎዳና እየተጓዘ ይገኛል። ድል እየተቀዳጀም ወደፊት እየገሰገሰ ይገኛል።
ሌላ በኩልም በዛሬው ዕለት በህዝብ ላይ ሸፍጥ መስራትና ማጭበርበር የማይታከተው በአዴን ዛሬም የባህር ዳር ከተማ አስተዳደር ምክንያት እየፈጠረና ሰበብ እየፈለገ ሲያስለቅሰው የኖሮውን በንግድ ስራ ተሰማርቶ ሲሰራ የኖሮውን ማህበረሰብ ለማማለል መድረክ አዘጋጅቶ ነበር። ሆኖም ስብሰባው የሚደረግበት የሙሉ ዓለም አዳራሽ በኮማንዶ እየተጠበቀ ቢሆንም መብረቆቹ የህዝብ ልጆች እንደነሰር ተወንጭፈው በማለዳ የማስጠንቀቂያ ቦምብ አዳራሽ መግቢያ ላይ አፈንድተዋል። በፌደራልና በአዲስ አበባ ፖሊስ በህገወጥ መንገድ ታግተው የሚገኙ ወገኖቻችን የረሃብ አርማ ላይ ናቸው። በመሆኑም የሚከተለውን ጥሪ አስተላልፈዋል። ለመላው ፍትህ ወዳድ ኢትዮጵያውያን፣ ለሁሉም የሚዲያ አካላት፣ ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለኢትዮጵያ ሰብአዊ መብት ጉባኤ፣ ለዓለም አቀፍ ማህበረሰብ፣ ለኢትዮጵያ ሃይማኖቶች ጉባኤ የሶስት ቀናት የረሃብ አርማ ማወጃችንን ስለማሳወቅ፣ እኛ የፖለቲካ እስረኞች በተለያየ ቀናት ከሁሉም የኢትዮጵያ አካባቢ አማራ በመሆናችን ብቻ ተለቅመን በእስር ላይ እንገኛለን። በማንነታችን ተለይተን በመታሰራችን ጥያቄ ስናቀርብ የፌና ወንጀል ምርመራ ቢሮ አመራር የሆኑት ኮማንደር አዱኛ ስላዳመጥናችሁ ልታመሰግኑን ይገባል የሚል የንቀት መልስ መመለሳቸው፣ ከጥፋታቸው ተምረው መፍትሄ ይሰጡናል የሚለውን ጭላንጭል ተስፋችንን ያጨለመ ሆኖ አግኝተነዋል። በመሆኑ በእኛ ላይና በሌሎች አማራ በመሆናቸው ብቻ ስቃይና ግድያ እየደረሰባቸው ላሉ አማራዎች አጋር ለመሆንና ችግራችንን መላው ፍትህ ወዳድ ኢትዮጵያውያን ዓለም አቀፍ ማህበረሰብ እንዲያውቅልን ከ26 እስከ 29 ማለትም ለሶስት ቀናት የሚቆይ የረሃብ አርማ ማወጃችንን እናሳውቃለን ብለዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ከባህር ማዶ ያገኘናቸው መረጃዎች ስናልፍ እስራኤል የሐማስን ዋሻዎች ከባህር በሚስብ ውሃ በማጥለቅለቅ ልታወድም መሆኗ ተገለጸ። በእስራኤልና በሐማስ መካከል የተጀመረው ጦርነት እነሆ ዛሬ ህዳር 26 2016 ዓ.ም ሁለተኛ ወሩን የደፈነ ሲሆን እስራኤል ሐማስን ለማጥፋት የማትፈነቅለው ድንጋይ እንደማይኖር አስታውቃለች። በዚህም ጋዛ በሐማስ ሰበብ ባለፉት ሁለት ወራት ከምድር ከአየርና ከባህር በዘነበባት የቦምብና የሚሳኤል ውርጅኝ ሰፊ ክፍሏ የፍርስራሽ ክምር ሆኗል። አሁን ደግሞ ሐማስ ይገኝባቸዋል የተባሉትን ዋሻዎች በኋላ ልታጠፋቸው ተነስታለች። እስራኤል የሐማስ ቡድን በጋዛ ሰርጥ እንደ ሸረሪት ድር ዘርግቷቸዋል የተባሉትን ዋሻዎች ከባህር በሚሳብ ውሃ ነው ለማጥለቅለቅ እቅድ እንዳላት እየተነገረ ያለው። ወል ስትሪት ጆርናል የአሜሪካ ባለስልጣናት ምንጮቹን ጠቅሶ በወጣው ዘገባ እስራኤል ሐማስና ሌሎች ታጣቂ ቡድኖች ጋዛ ውስጥ እየዘረጓቸውን ዋሻዎች በጎርፍ አጥለቅለቃ ከጥቅም ውጭ ለማድረግ አማራጮችን እያጤነች ነው። እስራኤል የሐማስ የደም ስር ናቸው የምትላቸውን ከጋዛ መሬት በታች የተገነቡትን ዋሻዎች ለአመታት ለማውደን በተለያዩ ጊዜያት ወታደራዊ እርምጃዎችን ስትወስድና የተወሰኑትንም ስታወድም ቆይታለች። ከመስከረም 26ቱ የሐማስ ድንገተኛ ጥቃት በኋላ ዋሻዎችን ብቻ ሳይሆን ራሱን ሐማስን ከጋዛ ጠራርጋ ለማጥፋት የወሰነችው እስራኤል በግዛቲቱ ውስጥ ከመሬት በላይና በታች ያሉ የሐማስ መጠቀሚያዎችንም እያወደመች ነው። ባለፉት ሁለት ወራት እስራኤል በምድር በባህርና በአየር ጋዛ ላይ እያካሄደች ባለው ወታደራዊ ዘመቻ የሐማስ መሸሸጊያ ናቸው ያለቻቸውን ሆስፒታሎች ሳይቀር አጥቅታለች። አሁን ደግሞ ለአመታት በጥንቃቄ ከጋዛ መሬት ስር የተገነቡትን ወታደራዊ ማዘዣዎች፣ የስንቅና ትጥቅ መዘጋጃና ማከማቻዎች፣ የተዋጊዎች መሸሸጊያ እንዲሁም መተላለፊያ ያለቻቸውን ዋሻዎች በውሃ በማጥለቅለቅ ተነስታለች። እስራኤል ይህንን ውጥኗን ሊፈጽሙ የሚችሉ አምስት ግዙፍ ውሃ ስበው በከፍተኛ ኃይል የሚገፉ አልሻት የከተማ መጠለያ ጣቢያ በቅርብ ርቀት ላይ መትከሏ ተዘግቧል። እንደ የወል ስትሪት ምንጭ ከሆነ እነዚህ ፓምፖች በሰዓት በሺዎች የሚለካ ኪዩቢክ ሜትር ውሃ ከሜዲትራኒያን ባህር በመስሀብ በጥቂት ሳምንታት ከጋዛ መሬት ስር ያሉ ዋሻዎችን በጎርፍ ማጥለቅለቅ ይችላሉ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ ያዝንላችሁ ዘገባዎች እነዚህ ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሸር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን። ¿Qué pasa?
Thank you.